አዲስ አበባ ውስጥ ወታደር ከመንፋንጋጋ ካንድ ሴንተር መቆጣጣት ይችላል። አሁን ቴክኖሎጂ ያግዛል። ለምን እንደው እንዲህ መስራቱ ኢንሳ ፕሮፖዛል ሲያቀር ወይ ገንዘብ የለም ወይ ቀጥ የለም ሪስፖንስ ስለው ነበር። የኢንሳ ቶፕ ማኔጅመንት 20 ሚሊዮን ብር ስለማለት ፕሮጀክቱን በሆነ ሌቭል ሰጥቶ ለፖሊስ ለማስረከብ ፖሊስ ኮሚሽን 20 ሚሊዮን ብር ስለማገኝ ይችላል። ጠቅላላ ፕሮጀክቱን ግንኖት ስራው ይሰራ እንደሆነ እንጂ 20 ሚሊዮን ብር ላይገኝ ይችላል። ዋና ዓላማው የገንዘቡ ትርፍ ሳይሆን በቃል ለማስተማር ሞክረን ካልተሳካ በተግባር እንዴት አድርገን ማሳየትና ከስተመሮቻችንን ማምጣት። አሁን በእኛ ኬስ ስትሬስ እናደርግ እንግዲህ ሰርቪስ ጋር ብቻ የሚያያዝ ይችላል። አይፒ ነው። ቀድመን ኢንፎርሜሽን እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች እንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው ከስተመሮቻችን የምናመጣው። VIP ሮድ የምንለው ከቦሌ እስከ ቤተ መንግስት ያለው መንገድ ያኔ 2001 ነው ፕሮጀክቱ ጀምሮ 2002 አካባቢ ያለቀው ማለት ነው። ከሲቪ ላብ የሚባል የተገነባ ሚዛን አመት ያንዳንዱ ነገር ራሳችን ካልሰራ ነው እንዴት ሴኩሪቲ ሆል የለውም ብለን እናምናለን። እና ሁሉ ነገር እኛ መስራት አለብን የሚል ከፍተኛ የሆነ አምቢሽን ነበረው። መተካካት ላይ በጣም የሚያምኑ እሳቸውም ወደ ሆነ ቦታ ሲሄዱ ይሄን ከሌ ስራ ይሄን ከሌ ስራ ብለው እንት ስራም የሚሰጡ የሚያከፋፍሉ። አሁን አንዳንድ ጊዜ ያው አንዳንድ ተቋማት ላይ የሚታየው ኃላፊው ወደ ሌላ ቦታ ሲሄድ ልክ ራሱ የሚያቃት አይነት ነገር የምትመስለውን ነገር እቺን እንኳን እየሰን መለስ ሰራታለሁ ሌላ ሰው እንዳያቃት አይነት ሐሳብ ያለው ሰው ቀላል የሚባል አይደለም። እሳቸው እንደዚህ አይደሉ። ኤቭሪቲንግ እንደውም ቢሮዬ እራሱ ተቀምጠ ነው መስራት ያለብን ነው የሚወክሉትን ሰው ገና ገመጀም ቢሮዬ ተቀምጠህ እቺን ትሰራለህ ነው ወንበሩ ላይ ተቀምጦ ኤክሰርሳይዝ እንዲያደርግ ማለት ነው። ሁለተኛው ሊደርሺፕ አሁን ያደግ ከነ ኮፒ አርጎ መተካካት ብሏል። እኛ ግን ለምሳሌ ሊማክሰም እንቆይ ብለታም ይሄ ሆስ ነው ሊደርሺፕ ያጣ ያለ ኮፒስ ደውነተኛ ድምፅ በሚያሰው ወንድም ተኪዎች ነው አይደለም። እኛ ግን እኔ ደግሞ ላይ ይታወቃል ተኪዎቹ ተለይተዋል። አሁን አራት ይወስተዋል ዊዝን ዚ ፖሊስ ተቋሙ ይዞ ይዛሉ እና ትንሽ የምንከፍላቸው ክፍስናዎች ወጣ ያሉ ስለሆኑ ውጤቱን በዛ ልክ ወጣ ያለ አቢ አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። እኔም የመጀመሪያ ሪሰርቸር ሆኜ ነው ጆይን ያደረኩት። ከሪሰርቸር ከሞያ ጀምሮ እስከ አሁን የደረስኩበት ደረጃ ያኔ ደግሞ እሱ እያለ ነው ዳይሬክተር የሆንኩት አመራር እድል ያገኘሁትና ወደ አመራር እንዳድግና ሌሎችም እንደኔ ያሉ ሌሎች አካላትም ወደ አመራር እንዲያድጉ ሁሌ አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም ከአንድ አመት ሁለት አመት አልኖርም ይላል። ስለዚህ ሰው መኖር አለበት የሚቀየር እናንተም እንደዛ ይያል ስለሆነ ሰዎች በከፍተኛ ሁኔታ አመራር አሁን መተካካት ምናምን ይባላል በፖለቲካ። ያኔ መተካካት ወዝ ኖርማል ለኛ በዛ መንፈስ ምክንያቱም ሰዎች ወደ ሌላ ትራንዚት ማድረግ አለባቸው ነው የሚለው። ቢሰራሉ ውጤት ያመጣሉ የተሻለ ኤሪያ መስራት ወዳለባቸው መሄድ አለባቸው ብሎ ብዙ አመራር እንዲፈጠር አድርገዋል። ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው፣ ይሄ ኃይል የተለያየ ኤጀንት ነው፣ ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው። እና እንትን ብቻ አይደለም በኢንሳ
ታይፕ ውስጥ ተጠፍልቆ የሚሄድ ኃይል ብቻ ነው። የዚህም ሄዶ ግን ሄራ የሚደግፍ ሰው ለመፍጠርም ጀምረና እየተናበበን መሆናችን ጉዞውን እያወቃችሁ መሆናችሁን የኢንፎርሜሽን ሼሪንግ አይነት መድረክ ነው። ኤክስ የሚባለው ሰውዬ ኢንሳው ስለመተካት ስላለመተካቱ አይደለም ያስቡ። ቫልዩ አድ አድርጌያለሁ አላደረኩም የሚል ጥያቄ ነው ቅድሚያ። ስለዚህ ትልቁ መልእክቴ ነው የመተካካቱ ከሌና አይከሌ ማለቱ ሳይሆን በዶክተር አብይ ፍልስፍና ከነዚህ ነገሮች ከነዚህ አጀንዳዎች ወጥቶ ሰው ሪሊ ሆነ የማህበረሰቡ ችግር ለመፍታት የትም ቢሆን መስራት አለበት። ለውጥ ያስፈልጋል። ሌላ ቦታ ሄዳችሁ መስራት መልመድ አለባችሁ። እቺን ሀገር ምናሳድጋት ሁሉም ነገር ስናቅ ነው እንጂ አንድ ቦታ ላይ ብቻ ታስረን እና አንድ ቦታ ላይ ብቻ ሰርተን አይደለም ሚል ሐሳብ ነበራቸውና የዚያኔ በጣም በርካታ ሰው ወደ ተለያዩ ተቋማት ሄዷል። እና እንደውም አንዳንዶች እንደ ይሄ ነከሌን መስጠት እኮ ተቋሙ ማፍረስ ነው ወዘተ ሚል አይነት እንትን ነበር። እኛም ራሱ እዚህ ቋሚ አይደለንም ተንቀሳቅሰን መስራት አለብን ሚል በጣም ከፍተኛ የሆነ ፍላጎት ነበራቸው። ሁሉ ዘር የተሟላ ተቋም እና በርካታ መሪዎች ይወጡ እንደ ነገር ካሉ ኢንጂነሮችና የአይቲ ሙያተኞች ከፍተኛ መሪዎች የሆኑበት ሁኔታ ነው። ፐርሰናሊ ዶክተር አብይ የኮተኮት ያሳደጓቸው ሰዎች አሉ። ኮትኩቶ ያሳደጓቸው አሁን መሪ የሆነ በየቦታው የአመራር አሁን በሀገሪቱ በተለያዩ ቦታዎች ተገኝተዋል። ከራሱ ጀምሮ ከአብይ ጀምሮ ሀገሪቱን ለመምራት እድል ያገኘ እኔም ጨምሮ የመብራት ኃይል እንድመራ እድል አግኝቻለሁ። ያኔ ሲለው የነበረው እዚህ የምንፈጥረው አመራር ሀገር ለመምራት እድል የሚሰጥ እንደሚኖረው ታስቦ ነው ሲንቀሳቀስ የነበረውና ዛት ያ ሪያሊቲ ነው የሆነ ያለው ብዬ ነው የማስበው። በፕሮሰስ ውስጥ እያስተማር በየንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ትችያለሁ። የመዲ ውስጥ ከእኛ በተሻለ ተቋሙ ወደፊት የሚወስድ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ ፕሮሰስ ውጤት ለመዲ ያን ነገር ያስፈልገዋል። ቢሳይድ ቪዥን ዳስ ላቭ ዊ ሃቭ ቱ ላቭ ኢች አዘር ላቭ ካም ኢን ኤቭሪቲንግ። ብዙ ችግር አለ፣ ብዙ ፕሮብለም አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ ቪዥን ያድጋል። ፍቅር ካለ ትረስት ይፈጠራል። ፍቅር ካለ ዳይናሚዝም ይፈጠራል። ስኬርሲቲ ሜንታሊቲን አቮይድ አድርገን ሮተር ነገር እያሰብን አብረን የምናልፍበት መንገድ እንፍጠር። ቢኮዝ ህጎች የተጻፉ የሚያጻፉ ሊሆን ይችላል። ህጎች አሰምሽኖች ሊሆን ይችላሉ። ዊከም ገርትስ ለአዲስ ነገር ይህን ሲፈጠር ላፍ ጊዜር ላፍ ማለት ከሁሉም አንግል የሚፈት ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነው ያልቃል። ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ ኢንስፓየር ያደርጉት፣ አንደኛው ቦልድ ውሳኔዎቹ ናቸው። ቦልድ ሊወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ ኳሊቲ ነው ብዬ አስባለሁ። እንደዚህ ቢሆን እንደዛ ቢሆን ከሌ እንዲህ ብለኝ እንደዛ ምናምን አይነት ካልኩሌሽን ውስጥ አይገባም። ስለዚህ ይወስናል። በቃ ቦልድ የሆኑ ውሳኔዎች በቢሮክራሲው ያልተለመዱ በሀገሪቱ ያልተለመዱ ወይም እንደዚህ ዲስከስ ታደርግ እንትን የማትላቸው ውሳኔዎች ይወስናል። እኔ ሄዶ ማንንም ሳያሳምን የማይመጣበት በጣም ይገርመኛል። የተለየ ተሰጥኦ፣ የተለየ ብቃት፣ ሙሉ እውቀት፣ ርቱዕ የሆነ አንደበት እንዴት እንደሚናገርና እንዴት እንደሚያሳምን
የሚያውቅ ከዛ በላይ የሰዎችን ሳይኮሎጂ በሚገባ የሚረዳ ሁሉም ነገር ላይ መገኘት እንዴት ይቻላል? በጣም አስቸጋሪ ነው። የትኛውም ይሁን በተለይ ደግሞ በጣም ዝቅተኛ የሆነ ሰራተኛ ዝቅተኛ ሲባል ሰራተኛው ሳይሆን በስራ መደቡ በጣም እነዚህ የጽዳት የተላላኪ እንዲህ አይነት የስራ መደቦች አሉ። እዚያ አካባቢ በተለይ የሆነ ነገር ከተከሰተ ለምሳሌ ሀዘን ካለ ደስታ ካለ ምን ካለ እዚያ በራሱ በሚመራው ክፍል ውስጥ ያለ ኃላፊ መናገር አለበት ለዶክተር አብይ። ምክንያቱም ዶክተር አብይ ቀድሞ እዚያ ይገኛል ማለት ነው። እና ይሄ ራሱ በጣም የሚገርመኝ ነው። በቃ ለሶሻል ለሰው የሚሰጠው ክብር። ሁለተኛው ኢንስፓየር የሚያደርገኝ ሰዋዊ ኤሌመንቱ ነው። የተቸገረ ሰው ለመጠየቅ፣ የተቸገረ ሰው ለመርዳት፣ ሰው ካለው ነገር በላይ እንደሆነ ለማሳመን ጊዜ አያጣም። በፍጹም ጊዜ አያጣም። ለዚህ በቃ ቤትህ የሆነ ችግር ካለ ይሄዳል፣ ያነጋግራል፣ ያጽናናል። እና ቤተሰብ ሁሉ እንደ ቤተሰብ አድርጎ ነው የሚቆጥረው። አብይ ሶሻል ጉዳዮች አጋጥመው ወልደህም ይሁን ሀዘንም ኖሮ አንድም ቀን ቀርቶ አያውቅም። በየትኛውም ደረጃ ላለ ሰራተኛ ባህሪው እንደዛ ነው። መቼ ጊዜ አግኝቶ ምናምን እስከምትደነግጥ ድረስ ማለት ነው። ሶ እስከታች ያለ ሰው የሆነ ነገር ካጋጠመው አብይ ያለ የመጀመሪያ ሰው እሱ ነው። ከሁሉም በላይ አዳዲስ ነገር ለመማር ለማወቅ ይሄን ያወቀውንና የተማረውንና ያወቀውን ነገር ደግሞ ተግባራዊ አድርጎ ሀገርን ከሌላው ጋር ተወዳዳሪ የማድረግ ምኞቱ ወሰን ያልነበረው ነበር። ይሄ እንግዲህ ገና ድሮ እኮ ገና አሁን እንግዲህ ስንት 40 አመት ሰው ወዘተ ገደማ ነው አይደል? ይሄ እኮ ገና ድሮ ከአንድ 15 አመት በፊት ያለውን ነው ማውራው። ቃል ገባለሁ። ዶክተር አብይ በኢትዮኤርትራ ጦርነት ላይ ስንገናኝ አገሪቷን የመምራት ፍላጎት እና አቅምም ሊኖረው እንደሚችል በዛ ጊዜ ይነግረኝ ነበር። ያኔ በመከላከያ ማዕረግ የመታለቃ ማዕረግነት ነበረው። ይሄን ይዞ ይሄን ራእይ ሲነግረኝ እርግጥ አለቃየም ስለሆነ ያን ያህል ምቀልድበት አልነበረም። ግን የማይመስል ነገር የሚናገር እንዳለ አድርጌ ሰማኝ ነበር። ትዝ ይለኛል አንድ ጊዜ የሆኑ ሰዎች ስራ ምንድን ነው ይሆናል መስራት አልቻሉም አስቸገሩ ምናምንና ምንድን ነው የምትፈልጉታላቸው ወደ ሌላ ቢሮ ብንሄድ ጥያቄያቸው ምን ታደርጋላችሁ? በቃ እዛ መልካም ነገር የትም ብትሄዱ እኮ ጠቅላይ ሚኒስትር ከሆንኩ እኮ በሁሉም ቦታ አለሁ ማለት ነው። እኔን ከሆነ የምትምርቆኝ ምናምን ይላቸው። አረ እንደዛ አይደለም ስማ፣ በዛ መልኩ ሳይሆን እዚህ አልቻለሁም ትንሽ ከበድ ይላልና ሌላ ቦታ ለመቀየር ካልሆነ በስተቀር ስማ፣ ሊሆን ይችላል ላይሆን ይችላል ማለት ሲሉ ትዝ ይለኛል። ቁጭ ብለን እንግዲህ ይሄን ማዋራ ወታደር ሆነን ያኔ ወታደሮች ነን፣ መለየ ልባሾች ነን። እንግዲህ ከውትድርና ወጣን ሲቪል ሆነን ምን ሆነን በጣም እንትን ነው። እኛ ዝም ብለን መሳቅና አይ እንዲህ አይነት ቀልድማ ምናምን አይነት ነው እንጂ ያኔ ምን ልብ መሰለ ሚስጥር አይደለም። አብይ ይሄን ሀገር እኔ መረዋለሁ የሚለው ሐሳቡ ሚስጥር አይደለም። ለሁሉም ሰው ነው የሚናገረው። በተለይ ደግሞ አብረን ለምንሰራቸው ሰዎች አብረን ከምንሰራ ጋር ይናገራል። ከዛ መጀመሪያ ላይ አንተ ልትስቅ ትችላለህ፣ እንዴ ሰውዬ ምናምን ብለህ እንትን ትላለህ አይደል? እንዴ ታስቦ ነው ምናምን ትላለህ። ውስጥ የማትቀበለው ነገር አለ አይደል? እንደዛ ልትል ትችላለህ መጀመሪያ ላይ። በኋላ ግን አብረህ ስትሰራ፣ ውሳኔዎቹን ስታሳይ፣ ችግር ከሰዎች ጋር የማሳመን ሰዎች ጋር አብሮ የመስራት ወዝተው ተነገሩ እያየህ ስትሄድ እና በሂደት ደግሞ እድገቱ እያየህ ስትመጣ ኦፍኮርስ ትገምታለህ። 97 ግን በቃ ቃል በቃል ይችን ሀገር በቃ መራታለሁ እኔ የሀገር መሪ ሲሆን ደግሞ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ እያሉ ይናገሩ ነበር። እዚያኔ ለሰው እንደ ታለንቱ ማለት ምክንያቱ ያኔ
ቁጭ ብለን ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ። በዛን ጊዜ ሲና ምንድነው ሲያደርግም የተሻለ ቦታ እንደሚደርስ ቃል በቃልም ጠቅላይ ሚኒስትር እንደሚሆን በቃ ሐሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር ከባይ ሆኖ ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም። ሀገር አሁን ካለችበት የተሻለ ደረጃ የማድረስ አቅም እንዳለው ሙሉ እምነት አለኝ። ይሄን ለመሆን ግን የእያንዳንዱ ዜጋ የእያንዳንዱ ምሁራን ድጋፍ የግድ ያስፈልጋል። ቺ ሀገር እድለኛ ናች እኮ ስል ኢህአዴግ ማምጣት ያለበት ለውጥ አምጥቷል። ኢህአዴግ ችግሩ ዘግይቷል። ቢያንስ ሰባት አመት ዘግይቶ ይሄ መዘግየት የተፈጠን ኪሳራ አለ። አሁን በየቦታው የሆነ ጉንፋን ዘም ዝም ግጭት የሚለውን በሽታ ሁሉ ያመጣው ይሄ መዘግየት ባይዘገይ ይሄ ሁሉ ሳይሆን በሄድን ነበር ብዬ አስባለሁ። አብይ እና አብይን የመሳሰሉ ጭንቅላቶች ለሀገራችን የዘመኑ ጭንቅላቶች ነው። ፈጥኖ መሄድ የሚችሉ ጭንቅላቶች፣ ለውጥ ፈላጊ ጭንቅላቶች። ለውጡ ደግሞ ዝም ብሎ ይሄ ተነካኪ ለውጥ ተሻግሮ የሚሄዱ ለውጦች ማምጣት የሚፈልጉ ጭንቅላቶች ናቸው። ታዲያ ይሄ ኢትዮጵያን አሸጋግርም ብሎ ማሰብ እንዴት ይችላል? ይሄ ኢትዮጵያን ያበላሻል ብሎ የሚያስቡት ለኔ እንግዲህ ዘው ድሮ የነበረ ቦታ ላይ ቆሞ ይቀር አስተሳሰብ ያዘ ሰው ብቻ መሆን አለበት ብዬ ነው ማስበው። ወይም ደግሞ እኛ ራሳችን ያለፍንበት ረስተዋል ይላል። እኛ እኮ በመነታገልበት ተማሪ ጠግቦ አይ የልጅ ነገር ይባል ነበር። ትልልቆቹ የልጅ ነገር ይሉ ነበር። ግን እድላቸውን የሚወስን ጉዞ ውስጥ ነው እየተጓዝን ነበር ነው። ይሄ ነው የሆነው አሁንም በእኛም ሀገር። በእኔ አስተሳሰብ ምን ነው የኛ ሰዎች የሆነ ሙጋቤ ዚምባብዌው 90 አመታቸውን በኋላ ሀገር ለመምራት እኔው ነኝ ብለው ነበር። እኔ ምን አልኩ እዚሁ የኔው ባልደረቦች እኛ በምናስበው መንገድ ነው መሄድ ያለበት ሁሉ ነገር ወደሚል ሲያስቡ የኢትዮጵያ ሙጋቤዎች ምን አልኳቸው አሁንና አብይ የሚራመዱትን ጉዞ የዘመኑ ጉዞ ነው፣ የዘመኑ ኃይል ነው፣ ተገቢ ነው፣ ይሄ ነው የበለጠ ይሄንን ሀገር የሚያራምደው ብሎ ማሰብ ከተሳነ እኛ ራሳችን ያለፍንበትን መርሳት ያልኩት ይሄ ነው። ኢትዮጵያን መምራት ግን ከባድ ነው። አንዱ ወደ ኋላ ሰርተ ነው የመጣነው አላስፈላጊ ነገር ሌላ አዲስ የቤት ስራ ሰጥቶናል። እሱ ባይሆን ኖሮ ያ የቤት ስራ በጣም ከብድ ነበር ብዬ ገምታለሁ። እሱንም ያሻሽለዋል ብዬ ገምታለሁ። እሱን ካሻሻለውና እሱ ወደ ኖርማላይዝ ካመጣው ኢትዮጵያን ማሳደግ ላይ ከባድም አይደለም ከሚጠበቀው በላይ እንሄዳለን ብዬ ተብቃለሁ። ያውም ባጭር ጊዜ ነው የሚገምተው። ግን መደገፍ ያስፈልጋል። ስንደግፈው ማንም ሰው በሚሰራው በትክክል ከሰራ እቺን ሀገር ለማሳደግ ምንም እንከን አይፈጠርም። ታማኝ መሆን አለበት። የመንግስት ሰራተኞች የህዝብ አገልጋይ መሆናቸው ማመን መቻል አለባቸው። እንታ ውስጥም ይያለ ብቻው አይደል ነበር የሚሰራው በጋራ በአካባቢዎቹ ያካባቢው ያለ ሰው አሰርቶ ሰው አሰርቶ ሰው አሳምኖ ነው። አሁንም ቢሆን በአካባቢው ያሉ ሰዎች አሳምኖ ከአካባቢው ካሉ ሰዎች ጋር በጋራ ከሰራ ያለው ቪዥን ያለው ሰዋዊ ኤሌመንት ያለው አጠቃላይ የረጅም ጊዜ ራዕይ ወደ ተሻለ ደረጃ ሊያድርስ ይችላል ብዬ ኤክስፔክት አደርጋለሁ። የሆነ ነገር ከተሰጠ ለሳቸው ከተሰጠ ሳቸው ከተባለው በላይ ነው የሚሰሩ መሯቸው ተቋማት። ስለዚህ አሁንም ያያየን ያለነው በአገር ደረጃ እንደው ዝም ብሎ በማውራት ሳይሆን በመተግበር ነው ሳቸው የሚፈጽሙትና እኔ በከፍተኛ ሁኔታ
ሀገራችንን ይቀይራሉ ሚል ያለምንም መጠራጠር በኮንፊደንስ መናገር ይችላል። ይሄን ደግሞ ነገ ከነገ ወዲያ እድሜና ጤና ከሰጠን ምን ያው ነው። ያንን ተቋም በአንድ መንፈስ በጋራ እንዲሰራ ያለምንም ልዩነት ሲያደርግ የነበረበት መንፈስ ነው ያደገ ያለው እየሰፋ ያለው። ያው ውጤት ካመጣ አሁንም ውጤት እንደሚመጣ አልጠራጠርም። ውጤት አምጥተናል ያኔ አሁንም ውጤት እናመጣለን። ያው ለውጥ ሲሆን ሁሌ መንገራገጮች ይኖራሉ። በአንዴ ወደ መልካም አይሄድም። ብዙ ነገሮች መስተካከል ስለሚከባቸው ሲስተካከሉ ደግሞ ደፍርሰው አንዳንዱ ደፍርሶ ነው የሚስተካከል መደፍረስ አለበት። አንዳንዱ ደግሞ ስሙዝሊ ትራንዚት ያደርጋል። ስለዚህ እንደየደረጃው እየተስተካከለ ግን የተሻለች ኢትዮጵያ እንደሚፈጠርና እንደምንፈጠር በጋራም ምንም ጥርጥር የለኝም እኔ።